አመናውለኝ እንዲያው ደግሞ ዛሬ ለሊቱን ካባጃጀረኝ አደረው ኑሮ ምን ታሰማኝ ይሆን ጌታዬ እዛው ያደልኝ ክፉ ጥፉን እዛው ያደልኝ አረብ ያ አላህ ኸረም ነው እንዲያው ተናውዘኝ አደረ አቦ ምን አደራችሁ እዚህ ቤት አገር ሆይ ኧረ ይህ ቤት እንዴት አደራችሁ ቤት ሆይ እንደምን አደራችሁ ማነው ደህና አድራችኋል ግባ ማነው እንዲሁ በስንት ታሰሙኝ መሰለ አልহামዱሊላህ ደህና አደራችሁ ይመር እኔ አሰፋ ነኝ እንደምን አድራችኋል አረገኝ አሰፋ አንተ ነህ እንዴ እንደምን አደርክ ና ግባ እስቲ እኔ እኮ በጧቱ ትጣራ ማን ነው ብዬ ነው በጧቱ ና ግባ እስቲ ኧረ ና ግባ ኦይ እኔው አሰፋ ነኝ ይመር እንደምን አድረሃል አቤት እንኳን አልገባሁም ቸኩላለሁኝ ስብሰባ አለብኝ አንተው አረግ ታዲያ እንዴት ነው ነገሩ ምን ነው ምን እግር ጣለህ በደህና ነው የመጣው በጧቱ ደህና ነኝ መቼም ይመር በደህና ነው ያው መቼም ታእሜ በላይ ተሆነብኝ ነው በጧት የመጣሁት ወፍታይን ጫጫ እንግዲህ ያንተና የኔ ግንኙነት ተስር የሰደደ በዝምድናው ብትል በትዳሩ ብትል በጓደኝነቱ ባብራደጉ በሚል እስከ ዛሬ ልጆችህ አንዴ የጫቱን ያስበሉብኛል አንዴ ወበሩን ያስበሉብኛል በዚህ በእኔ አጠገብ ትነዱ ይሄን ሁሉ ችዬ እስከ ዛሬ አረድ ያሰዳሪም ዘንድ ያልደረስኩም ነበር ወንድምነቱ ጓደኝነቱ ይቀርማል ብዬ እና ሁለት ትናንትና ማምሻውን ይዞ ነበር ያንተ ወረምሳው ይዞ መጥቶ ነበር ትናንትና ያው ጨዋታ ይዞ ይሁን አላቅም ሁለት ወበር ገብሳ ብሉቶብኝ ልገለብጥ ነው ለልጆቼ አይናይን ያየሁ ከዛሬ ነገር ስታቀየለ ይያል ይሁን አስጠፍቶታል ሌላ ነገር ተማደረሰች በፊት እድሮችህን እንድትይዝልኝና ልጅህን ሀግ እንድትልልኝ ነው የመጣው ለሌላ እንኳን የለም ይመር አረ ይሄ መናጤ የሆነ ልጅ አሰፋ እኔ እንደው አገርም ጋር አላኗኗረኝም እንደው ህዝብም ጋር አላቀባበረኝም አቦ ይገርማል ትናንትና ምን ነው እንኳን ባልተናገርኩ ከብቶቹን ያለውን ወበሩን እያጨርክ ጓሩን ማጠጥ እያረክ ከብቶቹን አብራቸው አጥግባቸው እያጨርክ ለዋለሁ አረ ባባችን የለብሉ አንከልኩሎ ዛታ ይለጃቸው አይ አንተና በላብ ሌላው እኮ ቢሆን አሁን ገበሬ ማህበር ገትሮኛል ህግ ቦታ ገትሮኛል አንተ ወንድሜ ዘመዴ ስለሆንክ ነው አረ እኔ እንደው ምን ባረግ ይሻለኛል እንደው በጎረም ሳልበጥበት አሰፋ ልጅ ሁላ እኮ ልባቸው ጠፍቷል ሰው ያላቸውን አይሰሙም ለአሁኑ አትናደድኝ አንተ ላይ ክስ አልመሰረተም ነው ወደፊቱ እንደስታት በሚለው ነው ደህናው አልሆንኩኝ ስብሰባ አለብኝ እስቲ ደህናው አላሰፋ እኔ እንኳን ምን በእኛ መሞቴ ነው እንደው ወረካው ለማንኛው እንደው በሊ ጎረምሳ ትክክል ብዬ እንደው ትክክል ብዬ በሽተኛ ሆኜ ልክ እንደው ሰው ሁላ በደህና ቤቱ እየኖረ አረ እንደው እኔ ብቻው ነው እንደው በስንቱ አቦ በስንቱ ምን ጉር ነው አንተ የምትጮህ ምን ጉር ነው ተንቅልፌ ባነናችሁኝ ነው ዝብ ምኝታ ታጣልኝ ምን ነው የምትጮህ ሲወጣት ምን ነው አንተ አበይ እነህ ወሬ ሀዛጋ ጋርሚያ ደሞ ትናንትና ሰው ወላብ ለተበጣቱ ስሞታ መምጣቱ ታያስ ምኝታ ጣው ትላለኝ አንተ ጋርሚያ ወዲ ያዛባ ሰውማ በየቤቱ እኮ ቤተሰብ አስተዳዳሪ ሆናል ልጅ ሁላ አረ እኔ ብቻው ነው አንገብግበህ ልገለኝ ነው አቦ በሽተኛው አረ ውጣ ልልቀቀኝ እባክህ ውጣ ተቤቴ አረ አበይ እንደው ዝም ብለህ እኔ ላይ ብቻ አትጩህብኝ ትናንትና ተኛው በላይ ንቅ ብሎ አንድም ከብት ሄድ የለም ውሸት ነው እና ያሌ ናቸው የበሉት የኛ አይደለም እኔ አልበሉም አላስበላሁም ውሸት ነው አሰትማ ፈንህ ነው አዲስ አይደለም ሁሌም ነው የምዋሸው እኔ አማለ ይሄም አለ አሁን ቤት የለቀው ውጣልኝ ወይ ቤቱን ለቅቄልህ ልውጣ አዎ ወይ አንተ ትኖርበታለህ ወይ እኔ እኖርበታለሁ ትበግን አልኖርም እናትዋ ህይወቴን እፈልጋታለሁ ኧረ